ወንጌል ዘማሪት የቱ ጽድቅ ይገዛ ምን አይተህ ወደድከኝ ምን ሳበህ ከነፍሴ ቀን ጥሎኝ ብሰየም ከቤተ መቅደሱ እርሜ ለቅዳሴ ይሄ አለት ልብህ በውበት አማልክት በሹማምንት እንስት እንዳልተፈቀረ እንዴት ከዘማ ነፍስ ከሴት አዳሪ ልባ ጎንብሶ ቀረ ንገረኝ አንተዬ የእግዜር እንደ ልቡ የካህን ልጅ አንተ ይሄ ንዑድ ልብህ ከዘማ ሴት መዳፍ ምን ወዶ ሸፈተ አይተህልኝ አይደል ከህማሙ ሊድን ምሬታሙ ልቤን መጸጸት ቢገፋው በገዛ መቅደሱ እግዜር ሳይቀየም አስቀዳሹን ከፋው ሰማህልኝ አይደል ኃጢአት ቆጣሪዬን የጽድቀቱን ዋጋ በድፋት የጠጋት እያወራረደ ከምስጋና ግዝፎ የርክሰቴን ዜማ እንዳመረገደ እንዲህ ባለ ህማም መክታት ሞት ሆኖብኝ የምባይን ማዕበል ሀፍረቴን ልታጥብ ባርከህ በሰጠኸኝ የቅዳሴ ጸበል መንጋዬን ነካክተህ እንዴት ባለ ጥበብ ስስ ነፍሴ ቃኘኸው እንዴት ብትበረታ አለቱ መንፈሴን በድል አገኘኸው ተቅበዝባዡ ልቤ ከጽሞናህ መንደር ምን ክብር አገኘ ከልብ ጻድቃን መሃል ከመንፈስህ መንበር እንደምን ተገኘ አንተ እኮ ዘርማን ዘርህ ቅዱስ አድባር የመረቀህ ለስምህ ከፍታ አንተ የካህን ልጅ ቤተ እግዜር አገልጋይ እኔ ጋለሞታ ለፍቅርህ በረከት ምን ኖሮኝ ምን ልስጥህ ግልብ ነው ታሪኬ ሰውነቴ አይደለም ዘማዊነቴ ነው የማንነት ልኬ አንተ እኮ ክህነተ ስልጣንህ ዘመን እንዲጸና ሳይበጠስ ክሩ ወይ መንኩሶ መኖር ወይ ድንግል ማግባት ነው የህግህ ድንበሩ የለህም ሌላ ጽንፍ አጉኖ የሚያስቀርህ ከስስቴ ማጀት አልታደልክልኝም ለዘመኔ ዙፋን ሞገስ ሆነህ ማርጀት እመነኝ ዜማዬ ከማር ቢለሰልስ ሸንጋለው ምላሴ ቃሌን አታቃለው እንዳትጠራጠር እስከ ጥግ ድረስ ወንድ ልጅ አውቃለው ከበደሌ ልሽር ምህረት ፍለጋዬ ከመቅደስ ቢያገባኝ እርሜ ልድን ብቆም የመታመም ልኩ ባንተ ነው የገባኝ አቡጊዳዬ ሆይ ያልኖረውን ቁስል በድፍን ስያሜ ደርሶ እያረከሰ መች ገባል ህመም ንቀው የፈረዱት በራስ ካልደረሰ አስታወስክ እናቴ የአድባሪቱን መቤት የቀየው ፈገግታ በዘመኗ ሳለች በቅጠል ሻጭ አቅሟ ባምባሻ በብስኩት አሳድገሃለች እድሏ ሆነና ከእናትነቷ ጋር የእንጀራዋ ገፈት እያንደፋደፋት ጡቷን ሳታስጥለኝ ሰካራሙ ባሏ አንገብግቦ ደፋት ከዛሽ ቀን በኋላ ህማሜን የሚያድስ ምን እውነት ቢረቅም ሰውነት የገባኝ በአባቴ ምስል ልክ ሌላ ሀቅ አላውቅም የአፍላነቴ ክታብ እንዲያ ነው ታሪኬ ሰካራም የሰፋው ብርጭቆ ነው ልኬ አንተ ግን እንዲነህ ለቀሚሴ በደል ከከበረው መቅደስ ፈራጄ ቢሞላ በፍቅር ስታብስ ሀፍረት ያፈሰሰው የምባይን ዘለላ አስቀዳሹ ሁሉ ሀቄን እንዳልሰማ በነጠላ ሽፋን ባሜት እያዳፋኝ ሰው መሆን ሲቀደስ ከልቦናህ መንበር እቃነቴ ጠፋኝ ግን እኮ ማይረገ ክነትህ በኪዳን ይጸና ዘመን አይበጥሰው ስለ ፍቅርህ ዋጋ የቀሚሴን ክብር አልገዛል መልሰው የስስትህ ስፍር የጸጸቴ ልኩ በደሌን ቢሰፋም ያገባኝ እንደው ከነተ ተወግዞ አክሊል አትደፋም አምላክ ሆይ ምህረት ሞገሱ ከጌትነት ማረግ በባርነት ተርታ ፍቅር ካሳነሰው ለይቅርታህ ዋጋ ከበደል መመለስ አይበቃም ወይ ለሰው እንዴት ከፍቅር ውል ክብር ሚዛን ደፋ ምነው ምርቃትህ ከርግማንህ ከፋ እንደ መግደላዊት ናርዶሴን አንክቼ በእንባ ባላርስህ ቀሚሴን ቀድቼ ዳግም ላልታደብ ስምን ከመቅደስህ የጸጸቴን ድርድር በእንባዬ በገና ሳዜም እያየኸኝ አንድ እሺ ለኔ አጣህ ሺ ጊዜ ገለኸኝ
እኖርለት ሰበብ ካይኖቹ በቀረ ማምሻድም የለኝም ደሙ እንደ ልማድ ለበጎ ነው ብትል አታባብለኝም አጸናህልኝ ስል የበደሌን ፍትህ በቅን ነፍሱ በኩል ስትቀብረኛ አታዝንም ከኖረ ሰው እኩል ታውቃታለህ ልኬን ሞግቼ አልዘልቅም የስትንፋሴ ክራር እንባ ነው የኔ አቅም እስቲ እንባዬ ልግባ ህመሜን ሳትመስል አትፍሰስ ዘላለም ሳል በጉንጮቼ ላይ የስሜቴን ቀለም እስኪምባዬ ኑረኝ እናት ሁነኝ ባክህ ቻል ከሰማይ ስፋ እንደርኩስ ቀሚሴ ለገለበ ሁሉ የትም አትሰፍር የትም አትሰፋ ጀግን በፍቅርህ ፊት ፍስሐት ታሳጣኝ በቂ ነው ለሞቴ መተፋቴ ቀጣኝ ሰው ሁነኝ እምባዬ ከሸንጓ ታዋርደኝ በጠፋ ቀን ፈራጅ ምስክር የለኝም ዘማዊነቴ ስር ስለተጸነሰው የክርስቶስ ውላጅ ጨክንልኝ እስቲ የልቤን አታሳይ ሁን እንዳልወደደ ዘመኑን ይመረቅ በክህነተ ክብሩ እንደተወደደ አያጎንብስ በኔ ከአድባራ ይነጠል አትፈር እናቱ በሞገስ ይደፋ ስለ ንጽህናው ውድ አክሊል ካናቱ ታመመኝም ባዬ ምጥህ አበድረኝ የኩራት ፈገግታ እንደለመደችው ጠግባ ነው እንዲለኝ እቺ ጋለሞታ ነፍሷ እንደው ገነቱ እሷ እንደው ዓለሟ ከደላት መጋደም ይብላይ ላፈቀርኳት የማመኔ ጸበል ለወሰችው ከደም ይስደበኝ ከነፍሱ ስሜ መቻ ሳሳኝ እርግማኑ ቀንቶት ዘላለም በረሳኝ ሌላ ቅም የለኝም መራቅ ነው መባዬ ጨክኜ ልሸኘው መርቀኝ እምባዬ አቡጊዳዬ ሆይ ናፍቆትህ ንጉሱ አጎንብሶ ገብቶ ዘላለም ይረታል ወዶ ማጣት ክፉ ከሞት ይበረታል አቡጊዳዬ ሆይ ለፈገግታ ስፍር ላልሞላ ብጎልም ሰጠውህ ነው እንጂ አጣውህ አልልም ባነገስከኝ መቅደስ ለነፍስህ አቋሸው ስለምባዬ መጣህ ስለ ክብርህ ሸሸው በመሸሼም ክራር አባብለዋለሁ የመተፋት ስንቄን መጥላት በጸነሱ እንባዎችህ መሃል አየዋለሁ ሳቄን እንዴት ባፍቅርህ ነው አመሰግናለሁ